የወሎ ዩኒቨርሲቲ የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው መርሃ ግብር መሰረት ጥቅምት 23ና 24 ተማሪዎቹን ይቀበላል። ታዲያ ዩኒቨርሲቲው ተማሪዎች ወደ ግቢያቸው ሲመጡ የሚጠቀሙባቸው ከ60 ሺህ በላይ የአፍና አፍንጫ መሸፈኛ ጭንብሎች እንዲሁም ከ40 ሺህ በላይ የእጅ ማጽጃ ሳኒታይዘር አምርቼና ዝግጅቴን አጠናቅቄ ተማሪዎችን እየተጠባበቅኩ ነው ብሏል። ሰሞኑን ወደ ደሴ ከተማ ጎራ ብሎ የነበረው ባልደረባችን ኤርሚያስ በጋሻው የዩኒቨርሲቲውን ፕሬዚደንት ዶክተር አባተ ጌትነትን በዩኒቨርሲቲው ዝግጅቶች ዙሪያ አነጋግሯቸዋል። እንደሚከተለው ይቀርባል። የኢፌድሪ የህዝብ እንደራሴዎች ምክር ቤት በወሰነው መሰረት እንደ ትምህርት ያሉ ማህበራዊ አገልግሎቶች የኮሮና ወረርሽኝ የፈጠረውን አዲሱን መደበኛ ሁኔታ ከግምት በማስገባት እየተሰጡ ይገኛሉ። የከፍተኛ ትምህርት ተቋማትም ተማሪዎቻቸውን ለመቀበል እየተሰናዱ ነው። ሰሞኑን ከነዚህ መካከል አንዱ ወደ ሆነው የወሎ ዩኒቨርሲቲ ጎራ ብለን የዩኒቨርሲቲውን ዝግጅት ለመቃኘት ሞክረናል። በጽህፈት ቤታቸው ተገኝተን ያነጋገርናቸው የዩኒቨርሲቲው ፕሬዚደንት ዶክተር አባተ ጌታሁን የኮቪድ-19 ወረርሽኝን ለመከላከል ሲባል ትምህርት ባቆማችሁ ጊዜ ምን ስትሰሩ ቆያችሁ ስንል ጠይቀናቸዋል። ዶክተር አባተም ዩኒቨርሲቲው ተማሪዎችን ወደ ተለያዩ ማዕከላት ከሸኘ በኋላ ኮቪድን የመከላከል ግብረ ኃይል አቋቁሞ ከግንዛቤ ማስጨበጫ እስከ ለይቶ ማቆያ በርካታ ስራዎች እንደሰራ ነግረውናል። ደሴ ግቢም ኮምቦልቻ ግቢም ኳራንቲን ሴንተር አደረግ ነው፣ የምርመራ ማዕከል አደረግ ነው። በኢትዮጵያ ጥቂት ተቋማት ኮቪድ እንደመጣ መመርመሪያ መሳሪያ ያላቸው ጥቂት ተቋማት ነበሩ። ከነዛ ጥቂት ተቋማት በተሻለ የነበረን እኛ ነን። በኢትዮጵያ ደረጃ ወደ 58 የሚሆኑ መመርመሪያ በነበረበት ጊዜ እኛ 4 ነበረ። ሁለቱን ለራሳችን አድርገን አንዱን ለባህርዳር ዩኒቨርሲቲ፣ ሌላኛውን ለእንጅባራ ዩኒቨርሲቲ። አማራ ክልል የመጀመሪያው ኬዝ የተገኙ እንጅባራ ነበርና ለዛ በቶስት ሰጠን። ሁለት የተደራጀ የመመርመሪያ ማዕከል አዘጋጀን። የሚገርም ምርመራ እያካሄድን ህብረተሰባችን ጋራ ችግር ያለባቸውን እርዳታ እያደረግን በበዓል ይቸገሩ የነበሩ የጎዳና ላይ ያሉ ልጆች፣ መስጊድ ቤተ ክርስቲያን ያሉ ልጆችን በዓል እንዲውሉ እያደረግን ውጤታማ የሆነ የመከላከል ስራ፣ የምርመራ ስራ ሰራን። የወሎ ዩኒቨርሲቲ ኮቪድ ከመከሰቱ አስቀድሞ በአንድ ጊዜ በደሴ ካምፓሱ ከ8000 በላይ እንዲሁም በኮምቦልቻ ግቢው ከ7000 በላይ ተማሪዎችን የሚያስተናግድ ተቋም ነበር። ከአዲሱ መደበኛ ሁኔታ ጋር በተገናኘ ግን በተለያዩ ሴሚስተሮች ውስን ተማሪዎቹን ተቀብሎ ለማስተማር ተገዷል። በዚህም ዩኒቨርሲቲው የኮቪድ መከላከያ እቅድ እንዲሁም የጥንቃቄ መመሪያ በማዘጋጀት በደሴ ካምፓሱ 2203 እንዲሁም በኮምቦልቻ ካምፓሱ 1724 ተማሪዎችን ለመቀበል መዘጋጀቱን ፕሬዚደንቱ ነግረውናል። የተዋሲ ጽዳትና የቅድመ ዝግጅት ሁኔታውንም እንዲህ ገልጸውታል። ማስክ አንዱ ግብአት ነው። ወደ 60 ሺህ የሚሆኑ ማስክ እያመረትን ነው ያለ ነው። ሌላ ሲመጡ የውሃ እንግዲህ በርከት ያለ በሶስት በአራት ዙር አካባቢ ነው እንቀበላለን ብለን ያሰብነው። የመጀመሪያው ዙር የሚገቡት አሁን ተመራቂ ተማሪዎች ናቸው፣ 45 ቀን ተምረው የሚጨርሱ። ለእነዚህ እና መሰል ለግላቸው የሚጠቀሙበት ውሃ መክፈቻ ፎሴቱን የሚከፍቱበት ወደ 12000 አምርተናል። ከኛ አልፎ ለሌሎች ዩኒቨርሲቲዎች እያዘጋጀን ያለ ነው። ማስክም ከኛ አልፎ ለሌሎች እያዘጋጀን ያለ ነው። ሳኒታይዘር ወደ 40 ሺህ አካባቢ አዘጋጅተናል። ክላስሩሙ በርቀት መሆን መቻል አለበት። ላቦራቶሪው፣ ቤተ መጽሐፉ፣ ምግብ ቤቱ፣ ሁሉም ኮቪድን መሰረት ተደርጎ ዝግጅት ለማድረግ ሞክረናል። ዲስንፌክት የምናደርገው እኛ ነን። ዲስንፌክት ማድረጊያው ማሰሪያውም አለን፣ ሐኪሞችም አሉ፣ ባለሙያዎችም አሉ። እያንዳንዱን አክቲቪቲ ከተጠቀምኑ በኋላ እንኳን የነሱ ቀርቶ ባለፈው የቦርድ እንትኖች ስብሰባ ሲያደርጉ መኪናዎቻችን እዛው ኦንላይን ዲስኢንፌክት እያደረግን ነበር እና ከስር ከስር ነው የምናደርገው። በመጀመሪያ ተመራቂ ተማሪዎቹን ጥቅምት 23 እና 24 ለመቀበል የተዘጋጀው ዩኒቨርሲቲው ተማሪዎች በግቢው በሚኖራቸው ቆይታ ከኮቪድ ጋር በተያያዘ ጥርጣሬ ቢኖር ከምርመራ እስከ ማቆያ ዝግጁነቱን በመግለጽ ተማሪዎች ሲመጡ ከዚህ ቀደም ከነበረው በተለየ ራሳቸውን አዘጋጅተው መምጣት አለባቸውም ብሏል። ተማሪዎቻችን ሲመጡ አሁን እንደ ድሮው ሰፊ ጊዜ እንደሌላቸው አውቀው ያስፈልጋል። ጭምቅ ያለ ነገር ስለሚሆን ባልባሌና በዋዛ ፈዛዛ ጊዜ እንዳያባክኑ ተዘጋጅተው መምጣት መቻል አለባቸው። በአጭር ጊዜ ብዙ ነገር የምንሸፍንበትን ነገር መዘጋጀት መቻል አለባቸው። ሁለተኛ ከአካዳሚክ ሊያዛንፋቸው የሚችል አሁን እኛ ብዙ የምንፈራው እኔም እንደ ረዥም ዓመት ፕሬዚደንት እንዳገለገለ ሰው የምፈራው ከኮቪድ ይልቅ ሰላምን ነው። ሰላም ደግሞ በጥቂቱ ይደፈርሳል። ልጆቻችን ኢሞሽናል የሚያደርግ ኢራሽናል የሚያደርግ ነገር ኢንጀክት ያደርጉባቸው እና ውጭ ያሉ ሰዎች
በመጋጨት የሚኖሩ ሰዎች፣ በማጣላት የሚኖሩ ሰዎች በመሃላችን ተሰግስገው ነው ያሉት እና ከዚያ የበለጠ የምፈራው ወይ በሃይማኖት ወይ በብሔር፣ ሁለቱ በተለይ በጣም ዊክ የሆኑ ስስ ብልቶች ናቸው። ሁሉም ሰው ከላይ ከመሪው ከትልቁ መሪ ጀምሮ እስከ ታች ተራው ሰው ድረስ ሃይማኖትን ስነካበት ብሔሩን ስነካበት ስሜታዊ ይሆናል። ስሜታዊ ከሆንክ ምክንያታዊ አትሆንም እና በዛች ሁለት ቀን ሶስት ቀን አካዳሚክ ማባከን እንደ ድሮው ቀላል አይደለም እና ጥንቃቄ አድርገው እንዲመጡ እንፈልጋለን። ከሶስተኛው ትውልድ ዩኒቨርሲቲዎች መካከል አንዱ የሆነው የወሎ ዩኒቨርሲቲ ከከፍተኛ ትምህርት ተቋማት ፈተናዎች አንዱ ስለሆነው የጸጥታ ችግርስ ምን አስበው ይሆን? ላለፉት አምስት ስድስት ዓመታት ሰላም እሴት ግንባታ ላይ እንሰራለን። እኛ ቀደም ብለን የሃይማኖት አባቶች፣ የጸጥታ ኃይሎች፣ የተማሪዎች ያሉበት አለን። የጸጥታ ኮማንድ ፖስት አለ፣ ጸጥታ ላይ የሚሰራ ስለዚህ እቅድ አለን። አሁን ጨርተናል እቅዳችን፣ የሰላም እቅድ አለን። ጋይድላይን ፕሪንሲፕልስ አለ፣ ምን መደረግ አለበት። ክራይሲስ ሲመጣ እንደ ክራይሲስ እንፍታ፣ ከክራይሲስ በፊት፣ በክራይሲስ ጊዜ፣ ከክራይሲስ በኋላ ሚል እዛ ላይ የተደራጀ ልምድ አለን። በርካታ ጊዜ ችግሮች ይፈጠሩብና ያንን ችግር እንዳይመጣ እናደርጋለን። ከመጣ ደግሞ ከዚያ የበለጠ እንዳይሆን እያደረግን ይሄድ ነው። ረዥም ልምድ አለን። እኔም ሙያም ከዛ ጋር የተያዘ ነው ፕሮፌሽናሊ።